ይህ የአዲስ 1879 የታሪክ ማስታወሻ ነው። ፊታውራሪ ሀብተ ጊዮርጊስ ዲነግዴ በብልህነታቸው ይታወቃሉ። በበሳል ፍርዳቸው ከአጤ ምኒልክ ጀምሮ ከፍተኛ ተወዳጅነት ነበራቸው። ፍርዳቸው ለማንም የማያዳላ እንከን የለሽ እንደነበርም ይነገርላቸዋል። በአመዛዛኝ ፍርዳቸውም የተነሳ አባመላ የሚል ስያሜ አትርፈዋል። ከአባመላ ፊታውራሪ ሀብተ ጊዮርጊስ ፍርዶች መካከል ይህኛው ይጠቀሳል። በዳግማዊ ምኒልክ ዘመነ መንግሥት በተለይም ከአድዋ ድል በኋላ የተለያዩ የአውሮፓ አገሮች ዲፕሎማሲያዊ ግንኙነታቸው በውል እየተጠናከረ መምጣቱ ይታወቃል። ዲፕሎማሲያዊ ግንኙነት በመፍጠር የራሳቸውን ቆንሲሎች በአዲስ አበባ ካስቀመጡት አገሮች አንዷ ፈረንሳይ ነበረች። በዚህን ወቅት ፈረንሳዮች ለራሳቸው የተለያዩ ኢኮኖሚያዊ ጥቅም ሲሉ ከኢትዮጵያዊ ጋር በይበልጥ መቆራኘት ፈለጉ። ዝምድናችን እንዲጠናከር፣ በጋብቻ እንተሳሰር የሚል ሐሳብ በቆንሲል ጆርጅ አማካይነት ለንጉሠ ነገሥት አጼ ምኒልክ ቀረበ። ንጉሠ ነገሥቱ በእንዲህ ዐይነቱ ውሳኔ አሰጣጥ ይበልጥ ያምኑባቸው የነበሩት ፊታውራሪ ሀብተ ጊዮርጊስ ዲነግዴ አባ መላ ነበሩና ከእርሱ ጋር ተወያይታችሁ መልሱን እሱ ይንገራችሁ ብለው ወደ ፊታውራሪ ሀብተ ጊዮርጊስ መሩት። ቆንሲሉም ጉዳዩን በማብራራት ለፊታውራሪ ሀብተ ጊዮርጊስ ሐሳቡን ገለጸላቸው። አባ መላም እንደተለመደው አስበንበት መልሱን ነገ እንነግርሃለን ብለው ሸኙት። ጉዳዩን ሲያወጡ ሲያወርዱ ከዋሉና ካመሹ በኋላ ጥያቄው ከአገር ሕልውና ጋር የተያያዘ መሆኑን ተረዱት። በማግስቱም በተቀጠረው ሰዓት መልሱን ለመቀበል ቆንሲል ጆርጅ አባ መላ ዘንድ መጣ። አባ መላም እንኳን ደህና መጣ ብለው ተቀበሉት። ከዚያም ለጥያቄው መልስ መስጠት ጀመሩ። በጋብቻ መተሳሰሩ እኛን የሚያኮራን እንጂ የሚያስከፋን አይደለም። ሆኖም የእኛ ሴቶችም ሆኑ ወንዶች ከእናንተ ጋር ተጋብተው በሀገራችሁ ሲኖሩ ምን እንደሚሰሩ አላውቅም። በእኛ በኩል ግን ሴቶቻችሁ አረም አርመው እህል በወፍጮ ፈጭተው ወቅተው መኖርን መቻል አለባቸው። ባሎቻቸውን መርዳት ይጠበቅባቸዋል። ወንዶችም ቢሆኑ በሬዎች ጠምደው ሞፈር ቀንበር ማገላበጥ ይጠበቅባቸዋል። ለዚህም ሥራ ከዚህ በላይ ለጠቀስኳቸው ሥራዎች ያገለግሏቸው ዘንድ ሙቀጫውን፣ ወፍጮውን፣ ምጣዱን፣ መቆልቆያውን፣ ሞፈሩንና ቀንበሩን አቀረቡላቸው። በዚህን ጊዜ ቆንሲሉ ተደናገጠ። ይህንን መልስ ከሰማ በኋላ ወደ አጼ ምኒልክ ዘንድ ተመልሶ እንዲሄድ ሆነ። አጼ ምኒልክም አባ መላ ተገቢውን መልስ እንደ ሰጡ በመገመት ታዲያስ ቆንሲል ጆርጅ ከሀበሻ ጋር ለመጋባት ያላቸው አስተያየት ምንድን ነው ሲሉ ጠየቁት። መልስ የለ ዐይን ፍጥጥ ሆነ። አጤ ምኒልክም በሁኔታው ተገርመውና አባ መላ ለሰጡት መልስ በልባቸው መደሰት ቆንሲል ጆርጅን አሰናበቱት። ሁሌም ዘዴኛ፣ ጥበበኛ መሆን ያስፈልጋል። ለአንድ ነገር ሁነኛ መልስ ከመስጠት በፊት ግራ ቀኝ መመልከት ያስፈልጋል። አባ መላ ፍርዳቸው ረቂቅ ነበር። ሁሌም ግራና ቀኝን ይመለከታሉ። ከሳሽን ያደምጣሉ፣ ተከሳሽን ደግሞ በዓይነ ቁራኛ ይመለከቱታል። እንዳይቀጥፍ እንዳያብል ሆን ብለው ያዩታል። በዓይናቸው ብቻ ገምግመው ሞሽላቅ
አሌባ መሆኑን ራሳቸው ካረጋገጡ በኋላ ፍርዱን ግን ከሳሽ በሚያቀርበው ነገር ላይ ተመስርተው ፍርድ መስጠትን ተክነውበታል። በዚህም አጤ ምኒልክም ሆኑ እቴጌ ጣይቱ በብዙ ይቀርቧቸው ፍርዳቸውም ከሁሉ ነገር የጸዳ መሆኑን ይመሰክሩላቸው ነበር። እቴጌ ጣይቱ ብዙ ጊዜ የሚያወዛግብ ነገር ሲያጋጥማቸው አባ መላን አስጠርተው እስቲ መላ በለው እንደሚሉ የታሪክ ሰነዶች ይናገራሉ። እንደዚሁም አጤ ምኒልክ በመኳንንቶች መካከል ችግር ሲፈጠር አለመግባባት ሲከሰት እሳቸው ጋር የሚቀርቡ በርከትና ጠንከር የሚሉ ክርክሮችን አባ መላ በቶሎ ተመልክተው ግራና ቀኙን አይተው ፍርድ እንዲሰጡ ያደርጉ ነበር። አባ መላ በዚህ ፍርዳቸው ይታወቃሉ። እንዲህ አይነት ፍራጆች ደግሞ ያስፈልጉናል። ግራና ቀኙን ተመልክተው ተበደልኩ ያለውን ሰምተው ተበድያለሁ የሚለው አድምጠው ፍርድ የሚሰጡ እጅግ አስተዋይ ናቸው። የተበደለውን የሚክሱ ሳይበደል ተበድያለሁ የሚለውን ደግሞ አስፈላጊውን ቅጣት የሚሰጡ ዳኞች እንዲበረክቱልን የሁልጊዜም ምኞታችን ነው። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። በወዳጅነት በቤተሰብነት እንቀጥል። ሁሌም ስለምትሰጡን አስተያየት ከልብ እናመሰግናለን። አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። በአብሮነታችን እንዝለቅ። በወዳጅነታችን አብረን እንሰንብት። ከልብ እናመሰግናለን። ይኸው እጅ ነስተናል። እናመሰግናለን ብለናል። አዲስ 1878